ምስራቅ አፍሪካ ላይ በተለይ ኢትዮጵያ ላይ ኢንትረስት ያላቸው ኃይሎች አሁን ያለው የኢትዮጵያ አቋም አሁን ያለው የመንግስት አቋም አሁን ያለው ተስፋ የሚሰጥ ትልቅነትን አስፓየር የሚያደርግ አቲቲዩድ የወደዱት እንዳልሆነና ይሄ ስር ሳይሰድ መቀልበስ እንዳለበት ያሰቡ የሚመስል አይነት ነገር አለ። በነሱ ጥምዘዛ ውስጥ የማትወድቅ ኢትዮጵያ እየመጣች ታየች። ይሄ ፍራቻ አስከትሏል። ጦርነትን የከፈቱት ኢትዮጵያ ላይ እንድትዳከም ተረጋግታ ሰላም መዋል አረጋግጣ ወደ ብልጽግና እንድትሄድ ፍላጎት የላቸው። ስለዚህ by any means የሽብር ቡድኑን እንቅስቃሴ እየተጠቀሙ ኢትዮጵያን አታክ ማድረግ ነው የሚፈልጉት። ሎቢስት ግሩፖች አሏቸው በየሚዲያው አምዶች ላይ ወይም ኮሎሞች ላይ እንዲጻፍላቸው የሚያደርጉ። አሜሪካ ኢራቅን ከመወረሯ በፊት የነበረው የሚዲያ ፕሮፓጋንዳ ዘመቻ በኢራቅ ላይ በጣም ከፍተኛ ነበር። ኢቭን ጥናቶቹ ላይ ተሰርተውበታል እና አንዳንዱ ትሬንድ አሁን ኢትዮጵያ ላይ ካለው ዘመቻ ጋር የሆነ ተመሳሳይነት መልክ ያለው ሆኖ ታየዋል። ለምንድን ነው እንደገና ከ27 አመት በኋላ አሁንም ወደ እነሱ ነው? ለምን ይመቻቸዋል? እነዚህ ኃይሎች ኢትዮጵያን ለማፍረስ የሚመቹ ናቸው። ጠኝነትን የሙያ ስነ ምግባር ሳይጠብቅ ፕሮፌሽናሊዝምን ሳይከብር ከዛም አልፎ ተርፎ ደግሞ በኢትዮጵያ ሉዓላዊነት በኢትዮጵያ የግዛት አንድነት የሴኩሪቲ ኢንትረስትስ የናሽናል ኢንትረስትስ ጉዳይ ላይ በጣም ኔጌቲቭ እና የሚጎዳንን ነገር ሲሰራ የነበረ ጋዜጠኛ ብለን ኮንሲደር አድርገን እውቅና ልንሰጠው አንችልም። ኢትዮጵያውያን ከምን ጊዜውም በላይ መንቃት ያለብን አገራችንን መጠበቅ ያለብን አሁን ነው።